És túlra az eltelmúcs, a hondon múlni minél importing szervő data. Hulatta jó körülni való, de part szer, importing szervő data, én millóni honnan mellettem. Ilyet a szavassza data, data trigger, vagy a eagle point, importing a minnádark, no, én minnél, én illa mellett. Megyemmelem, data-ul-chachin, betalaya format liyon ichilal. Yetesatun, lemsali be Excel sheet format yetesatun. Bihon, wede text format binqayiraw, comma delimited form binaskemto, wede eagle point lemamtat yimechanal malatnu. Yenin lemadreg, mejemmeria lemsali yetesebesebe data allen enbel. ይሄ data and folder ውስጥ አስቀምጣለሁ ለምሳሌ eagle data በሚል ተቀምጧል እንበል እንግዲህ ይሄ data ይሄ ነው እንበል ከ78 plus 00 እስከ 79 plus 300 ድረስ ነው data የተሰበሰበው 1.3 ኪሎ ሜትር አካባቢ ማለት ነው እሱን open አድርገን እንይ በምናይበት ጊዜ ይሄ data ያው serial number ነው ይሄ position ነው አንደኛው browsing አንደኛው listing ሊሆን ይችላል ይሄ ይሰጡናል ቀያሾች በምን አይነት servers በምን አይነት ቅደም ተከተል እንዳስቀመጡ ይሄው elevation ነው ይሄ ደግሞ feature ቆታቸው ነው ማለት each point ምንድነች የሚለው የምናይበት ማለት ነው ለምሳሌ እዚህ ውስጥ ምን አይነት feature ቆዶች እንዳሉ ለማየት ሲ መጣን ሰሌክት እናደርጋለን ከዛ እዚህ መጣን ፊልተር ጋር ክሊክ ስናደርግ አውቶማቲካሊ ይሄ ይመጣል ያሉት ፊቸር ኮዶች እነዚህ ናቸው CL አለ ሴንተር ላይ አለ ማለት ሊሆን ይችላል EL በሌፍት በኩል ያለ existing left ይሆናል ይሄ existing right ሊሆን ይችላል ይሄኛው left edge of sword ሊሆን ይችላል right edge of sword ሊሆን ይችላል left LTD RTD ያለ እንግዲህ ብዙ ዳታዎች ተለቅመዋል ማለት ነው ወተር ፖስት ራሱ አለ እነዚህ ዳታዎች አሉ ማለት ነው ስለዚህ እነዚህ ፊቸር ኮዶች ምን ማለት እንደሆኑ እነዚህ ሾርት እነዚህ በማሳጠር የተቀመጡት ትሮች ምን ለማለት እንደተፈለገ ቀያሾች ሰጥቷል ማለት ነው ስለዚህ ዲዛይን የሚያደርጉት ሰው እነዚህ ትሮች ምን እንደሆኑ ስለሚያውቅ አላ ዲዛይን በሚያደርግበት ታይም appropriately ሊጠቀምባቸው ይችላል ማለት ነው ካለበለዚያ ግን ኢንፎርሜሽን ጋፕ ይፈጠርና ባልሆነ መንገድ ላይ የሴንተር ላይ ወይም አላይመንቱን ፕሮፖዝ የማድረግ ነገር ሊመጣ ይችላል ማለት ነው ስለዚህ ይሄ እንደዚህ አንድ ባንድ ላይ የመጣውን ዳታ እኛ ፎርም ፎርማ ሲዘን ማስቀመጥ ይጠበቅብናል ማለት ነው ያንን ለማድረግ ነው መጀመሪያ የምናየው form form ለማስያዝ እንከፍታለን ከከፈትን በኋላ select እናደርጋለን then filter መጀመሪያ የምንፈልገው CL center line ብቻ ነው ካል ይሄው center line ብቻ መረጥን ማለት ነው center line-አችንን ብቻ shift ታጭን ሲጋ እናመጣለን then control c copy እናደርግና አዲስ ትላይ paste እናደርጋለን ዘመንን save እናደርጋለን ታታ በምን ፎርማት በcsv ፎርማት CSV comma delimited and here CL ነው አለ ነው ማለት ኦኬ substitute አድርግ then CL ብለን ፈጠር ማለት ነው በመቀጠል ደግሞ ሌሎችን ተራ በተራ select እናደርጋለን
ብቻ ኮፒ እንዲያደርግልን ፈልግ እንችላለን። CSV ነው አሁን ሴቭ እናደርጋው። ኦኬ ተንደን ጨረስን። ሲኤል ምርጠናል እስካሁን ድረስ እንትን ያለው ሲኤል ምርጠናል ኢኤል ኢአር እና ዶብሊውፒ ምርጠናል። ሌሎቹ ግን እንዳለ ይምጡ ባንድ ፎርም እንዲመጡ ልንፈልግ እንችላለን። በተናጥል ሳይሆን ባንድ ፎርም እንዲመጡ ልንፈልግ እንችላለን። ፈልክ ሲኤል ኤኤል CL CL ሴሌክት ማድረግ እንችላለን። እንግዲህ ባንድ ላይ ነው ሴሌክት እንደሆነ እየፈለግን ያለ ነው። ጨረስን ማለት ነው። ስለዚህ ዳታችንን አፕሮፕሪትሊ ለእያንዳንዱ አለየተን ሴቭ በማድረግ ሲኤል
EL, ER, WP እና others ብለን አስቀምጠናል ማለት ነው። ይሄን ካስቀምጠን በኋላ በቀጥታ ምን ሄደው ወዴት ነው? ወደ AutoCAD እና ወደ Eagle Point ይሆናል ማለት ነው። ስራውን ለማሳየት ያክል ባለፈው የክሬት ያደረግነው ሾርትከት ፕሮጀክት አለ ዴስክቶፕ ላይ የተቀመጠ እሱን እንክፈት። ይህን ከከፈትን በኋላ ምንድነው የምናደርገው? መጀመሪያ የተለያዩ ሌየሮችን መፍጠር አለብን። እንዲህ ያሉን ምንድናቸው? ሲኤል አለን፣ ኢኤል፣ ኢአር፣ ደብሊውፒ ኤንድ አዘር ብለን የያዝናቸው ነጥቦች አሉ፣ የያዝናቸው ዳታዎች አሉ። ለእያንዳንዱ የሚሆን ሌየር ማዘጋጀት አለብን። እሱን ለማድረግ እዚህ መጥተን አውቶካድ ላይ በቀጥታ ሌየር እንከፍታለን። ዘን እንላለን። የመጀመሪያው እንትናችን ሲኤል ነው የሚሆነው። ሲኤል በምን ይቀመጥ? በነጭ ይቀመጥ ልንተው እንችላለን። ከዛ ኢኤል፣ ኢኤል በምን ይሆን? ኢኤል በሰማያዊ ልናደርገው እንችላለን። ከዛ ኢአር፣ ኢአር በምን ልናደርገው እንችላለን? በግሪን ልናደርገው እንችላለን። ከዛ ደብሊውፒ፣ ደብሊውፒ በምን ሊሆን ይችላል? በቀይ ልናደርገው እንችላለን። ከዛ አዘር አሰርን በሲያን ልናደርገው እንችላለን። ዘን ኦኬ። ይህን ካደረግን በኋላ ስናየው ሌየሮቹ ተፈጥረዋል። ስለዚህ እያንዳንዱን ዳታ ለማምጣት ምን እናደርጋለን? መጀመሪያ ፕሮዳክትስ ጋር መጥተን ፕሮዳክትስ ጋር መጥተን ሰርፌስ ሞዴሊንግ ጋር ክሊክ እናደርጋለን። ሰርፌስ ሞዴሊንግ ጋር ክሊክ ካደረግን በኋላ ፕሪፔር ጋር እንመጣለን። ፕሪፔር ከመጣን በኋላ ኦልሬዲ ክሬት ያደረግነው ሰርፌስ አለ። በፊት የሆነ ሰርፌስ ክሬት ማድረግ መቻል አለብን። እሱ አለ። ስለዚህ ኢምፖርት እንላለን። ፖይንትስ ናቸው ኢምፖርት የምናደርጋቸው ማለት ነው። ፖይንትስ ናቸው። ስለዚህ እነዚህ ፖይንቶች ለማምጣት ፖይንት ነምበር በዚህ ፎርማት ነው ወይስ በዚህ ፎርማት ነው ይሆናል። በዚህ ፎርማት ሊሆን ይችላል ያለን። በዚህ መጠን ዳታችን ያለበት ቦታ እንሄዳለን። ኢግል ዳታ ኦል ፋይልስ እንለዋለን። የመጀመሪያ ፍላጎታችን በሲኤል ማምጣት ነው። ሲኤል ማምጣት ነው። ለሲኤል የሚሆነንን ሌየር መምረጥ መቻል አለብን። እሱን የምንመርጠው እዚህ መጣን ነው። ሲኤል ሲያለ ከለራችን ማለት ነው። ሲኤል ነጭ ነው። ኦኬ እንለዋለን። መጨረሻ ላይ ዳታው መምጣቱ ቼክ ለማድረግ እዚህ እንመጣለን። ዙም ኤክስቴንት። እንደምታዩት ዳታው መጥቷል ማለት ነው። ዳታው መጥቷል ማለት ነው። በሌላ በኩል ሌሎችንም ፖይንቶች ማምጣት ይጠበቃል። ሌላ እንድንመጣ የምንፈልገው ሲኤል አምጥተናል። ኢኤልን ነው ኢኤል ሰማያዊ ነው። ዘን ኦኬ። ዘን አፕላይ። አውቶማቲካሊ የኢኤል ዳታ ይመጣል። ዘን ኢአር በአረንጓዴ
ይላል አዘር አዘር በለ ሲያም ነው አዘር ከተማን ደን በመጨረሻ WP ተጨረስ እንደምታዩት እዚህ ጋር WP ወተር ፖይንት እዚህ ጋር ነው ያለን ማለት ነው። እዚያ አካባቢ ወተር ፖይንት አለ ማለት ነው። ለሴንተር ላይናችን ፕሮፖስ እናደርግ ተጠንቀን እንትንላለን ማለት ነው። ስለዚህ እያንዳንዱን ለማጥፋት ከተፈለገ ለምሳሌ ሴንተር ላይን ብቻ እንዲቀር ስንፈልግ እንደዚህ አድርገን ሴንተር ላይናችን ላይ ብቻ ተጠንቀቀን አለመንታችን ኋላ ስንሰራ ማስገባት እንችላለን ማለት ነው። እንግዲህ የሰርቬይን ኩንታታ በእንደዚህ አይነት ሁኔታ ማምጣትና ማኔት እንችላለን ማለት ነው። ሌላ ግን ሁለተኛ አማራጭም ይኖራል። ሁለተኛው አማራጭ ምንድነው? መጀመሪያ አሁን የሰራነው ስራ አውቶካድ ላይ እንሰራውና ኋላ ወደ ኢግል ፖይንት እንድንጠራዋለን። ይሄንን ለማሳየት ያክል ይሄንን ደስጋ በአውቶካድ እንፍጠር። አውቶካድ ከፈተን ሌየሮችን እናዘጋጅ። ምን ምን ሌየር ነው ያለን? አንደኛው ሲኤል ነው ያለን፣ በዋይት ይሁን ብለናል። ቀጥሎ ኢኤል ነው ያለን፣ ኢኤል በሰማያዊ ወይም ኢአር WP በቀይ አዘር በሲያን ትርገን ይህን ፋይል ሰባስ እዚ ውስጥ አዲስ ፎልደር እንክፈት። የኤኒዌር ማስቀመጥ እንችላለን፣ ግን እዚህ ኢግል ፖይንት ሶፍትዌር የሚለው ውስጥ ነው እኔ እያስቀመጥኩ ያለሁት። ዲዛይን ኤ ቶኪዮ ተን ዲዛይን 1 2 3 ተን ይያለን። እነዛን ዳታዎች ወደዚህ ማምጣት ነው የፈለግነው። መጀመሪያ ምን ፈልገው ሲኤልን ከሆነ ሲኤል መጣን ካረንት እንላለን። ኦኬ ሲኤል ካረንት ሆነ። ስለዚህ እንደመጣና ይሄንን በኖት ፓድ እንከፍተዋለን። ዳታው እዚህ በኮማ ዲሊሚትድ ነው ሴቭ የተደረገው በኤክሴል ፎርማት ሆኖ በኮማ ዲሊሚትድ። ይሄንን ግን ወደ አውቶካድ ስለሆነ የምናመጣው በኖት ፓድ ፎርም እናመጣዋለን። እንደምታየው በኮማ ሴፓሬት ሆኖ አለ ማለት ነው። ዘን ሴሌክት ኦል ሁሉንም ሴሌክት እናደርግ። ዘን ኮፒ ኮፒ ካረግን በኋላ አውቶካድ ላይ እንመጣለን። ዘን ፖይንት ናቸው እያንዳንዳቸው ክሊክ እናደርጋለን። ፖይንቱን ስፔሲፋይ ለማድረግ እዚህ ጋር ክሊክ አድርገን እዚህ እንመጣለን። ዘን እዚህ ጋር ኮማንድ ላይናችን ጋር ክሊክ እናደርግና እዚህ ጋር መጥተን ፔስት እንለዋለን። ዘን
ስኬፕ ያን ዳታውን ለማየት ዙም ዜድ ኢንተር ኤክስቴንስ ኢ ኢንተር እንደምታዩት ዳታውን መጣ ማለት ነው። ከዛ በመቀጠል እንደገና ሌሎችም ዳታዎች ናቸው ያሉን ኢኤልንም እንዲሁ ማምጣት እንፈልጋለን። ኢኤል ኤዲት ሴሌክት ኦል ኮፒ ኮፒ አደረግነው። አሁንም መጀመሪያ ግን አሁን ማምጣት የፈለግነው ምንድነው ኢኤል ነው። ስለዚህ ሌየራችን ኢኤል ላይ መሆን አለበት። ከረንት ማድረግ አለብን ኢኤልን። ይሄን አሁን ከረንት ነው። ዌን ፖይንት በመጠን ፖይንት ጋር ክሊክ እናደርጋለን። ፖይንት የምትለው ጋር እዚህ ላይ ያሉት የአውቶካድ የተለያየ መስሪያ ፋንክሽኖች ናቸው። ድሮ ማድረግና ሞዲፋይ ማድረጊያ ፋንክሽኖች ናቸው እዚህ ጋር ያሉት። ዘን እዚህ ጋር መጠን ክሊክ እናደርጋለን። ኮማንድ ጋር እዚህ ጋር ዘን ራይት ክሊክ ዘን ፔስት እንደምታዩት ዳታውን አመጣሁ ማለት ነው። ዘን ስኬፕ ዳታው ሙሉ በሙሉ ይታየናል። በመቀጠል ኢአር ጋር እንመጣለን። እሱንም እንደዚሁ ኦፕን ዊዝ ኖትፓድ ዘን ኤዲት ሰሌክት ኦል ኤዲት ኮፒ ዘን አውቶካድ ላይ እንመጣለን። አሁን ደግሞ ኢአር ነው። ስለዚህ ፎርማት ሌየር ኢአርን ከረንት አድርግልን እንለዋለን። ዘን ኦኬ ኢአርን አውቶማቲካሊ ከረንት ያደርገዋል። ዘን ፖይንት ስፔሲፋይ ፖይንት ይለናል። ያ ክሊክ እናደርጋለን። ዘን ራይት ክሊክ ዘን ፔስት። ኦኬ ዳታው እንደምታዩት መጣ ማለት ነው። ዘን ስኬፕ። አሁን ደግሞ በመቀጠል የምናመጣው WP የሚለው ይሆናል። እሱም በዚ ሴም ፕሮሲጀር ኦፕን ዊዝ ኖት ፓድ ዘን ኤዲት ሰሌክት ኦል ኤዲት ኮፒ እዚህ እንመጣለን። ዘን ሌየራችን WP ላይ መሆን አለበት። ይሄንን ካረንት እናደርጋለን። ዘን ኦኬ ዘን ስፔሲፋይ ፖይንት ራይት ክሊክ ፔስት። እንደምታዩት ዳታው ጋር መጥቷል። ያው ቅድም ያየነው ኢግል ፖይንቱ ዳይሬክት እንደወሰድ ነው ሁሉ ማለት ነው። ወይ የመጨረሻ የሚቀረን አዘር የሚሉት ናቸው። እነሱን ለመክፈት እዚህ አዘር ጋር እንመጣለን። ራይት ክሊክ ዘን ኦፕን ዊዝ ኖት ፓድ ኤዲት ሰሌክት ኦል ኤዲት ኮፒ። ይህን ኮፒ ካረግን በኋላ ፎርማታችንን ሌየራችንን ወደ አዘር እንቀይረዋለን። ወደ አዘር ተቀየረ። ዘን ስፔሲፋይ ፖይንት እዚህ እንመጣለን። ራይት ክሊክ ፔስት ዘን ስኪፕ። አሁን ድሮይንጋችን ሴቭ ሆኖ ተቀመጠ ማለት ነው። ሴቭ ሆኖ ተቀመጠ ማለት ነው። ይህን ካደረግን በኋላ ምንድን ነው የምናደርገው? የኢግል ፖይንት ፕሮጀክት መፍጠር መቻል አለብን። አሁን ይህን ለማድረግ ምን እናደርጋለን? ይሄ ኦልሬዲ ሰርተነዋል። ሴቭ አድርገን እንዝጋ ይሄንን። እነዚህ በሙሉ ዳታዎች ተጠቅመንባቸዋል፣ አንፈልጋቸውም ነው። በቀጥታ እንመጣና ኢግል ፖይንት እናስጀምራለን። ኢግል ፖይንት ስናስጀምር እንደ አዲስ ነው አሁንም እናስጀምረው። እንደ አዲስ ኒው ብለን እናስጀምራለን ማለት ነው። ኒው ብለን እናስጀምራለን እና በሙሉ እነዚያን ፕሮሲጀሮች እናልፋለን። ኦኬ እነዚያን ፕሮሲጀሮች እናልፋለን። ከመጀመሪያ ጀምሮ ኢግል ፖይንት ፕሮጀክት ነው መፍጠር የምፈልገው። ኔክስት ላለው ዲስክሪፕሽናችን ምንድን ነው? ሮድ ፍሮም ኤ ቱ ኪው ነው ፕሮጀክት ድሮይንጋችን ማለት ነው። ፕሮጀክት ድሮይንጋችንማ መጀመሪያ ላይ ያስቀመጥነው ነው። ሲመተን ፕሮግራምስ ኢግል ፖይንት ሶፍትዌር ሮድ ኤ ቱ ኪው ብለን ያስቀመጥነው 1 2 3 ነው። እሱ ነው ድሮይንጋችን። ዘን ፊኒሽ እንለዋለን። ዘን ኦኬ። ስለዚህ እንዳያችሁት
በዚህም ፎርም ወደ ኢግል ፖይንት አምጥተን መስራት እንችላለን። መጀመሪያው ቶካድ ላይ ጨርሰን ወደዚህ ማምጣት እንደምንችል አየን ማለት ነው። ስለዚህ ክብራን ሰልጣኞች በሁለቱም መንገድ ይሄንን እንድትሞክሩት ነው ኤክሰርሳይዝ እያደረጋችሁ የበለጠ እንድታዳብሩት ነው አስተያየት የመስጠት የምፈልገው። በተረፈ በኢምፖርቲንግ ሰርቬይ ውስጥ ማየት የሚገባል ሁለት ቤዚክ ቱሎች፣ አንደኛው ኤግል ፖይንት ላይ ዳይሬክት ዳታውን እንዴት አድርገን እንደምናመጣ፣ ሁለተኛ ደግሞ ዳታውን አውቶካድ ላይ ፕሮሰስ አድርገን እንደ ድሮዊንግ አድርገን ማምጣትና ኋላ መጠቀም እንደምንችል እንዴት አድርገን ያንን መተግበር እንደምንችል ያየንበትን ነው። ይህ በሁለተኛው ፓርት ሁለተኛ ክፍል ያየነው የተወሰነ ጊዜ ወስዶብናል። ትንሽ ዳታ ፕሮሰስ ማድረግም ስለሚጠይቅ እናንተም የዛን ያህል ጊዜና እስከምትለምዱት የተወሰነም ጭማሪ ጊዜ ሊጠይቃችሁ ይችላል። ግን በደንብ ኤክሰርሳይዝ እንድታደርጉትና የበለጠ እንድታዳብሩት ነው መምከር የምፈልገው። ለአሁኑ ግን በዚህ ጨርሰናል። ወደ ቀጣዩ ክፍል እንቀጥላለን። አመሰግናለሁ።